መርከባ ቅዱስ ተቀብቶ የሚባርከውን የተባረከውን መንግስት ያቋቁምላት፣ ህዝቧን ይባርክልን። ከዛ ከ11 ዓመተ ምህረት ወዲህ ሲቆጠር ከ900 ዓመት በላይ ይሆናል ማለት ነው። አዘዣምባ ይባላል ዛሬ። አሁን ለሊት ሚካኤልና ገብርኤል ህነቃዋ ህነ ንብረቷ መርከብ ሳትቀር ብድግ አድርገው ያው የሁለት ሰዓት መንገድ የሆነ ናታይ አይታችሁታል። አዘዣምባ የሚባል ቦታ በረሃው ላይ ጣሏል። ይህ ድንቅ ተአምር ዝክረ ጻድቅ ለዓለም ይሄሉ ይላል። የጻድቅ መታሰቢያው እስከ ዘላለም ድረስ ይኖራል ይላል። እናም በዚህ መሰረት የአባታችን የአቡነ እንድርያስ መታሰቢያቸው እስከ ዘላለም ድረስ ዝክር ሆኖ ለእኛ በረከት ይሆን ዘንድ ለሀገራችን ለኢትዮጵያ ዝክር በረከት ይሆን ዘንድ እዚህ አስቀምጦልናል እግዚአብሔር። አቡነ በርተለሜዎስ ሲጸልዩ፣ አቡነ ተክለ ሃይማኖት አማርያም ሲጸልዩ የሁለቱ ጸሎት አወካ ይላል። የአቡነ በርተለሜዎስ ዋካት ሚካኤል ሀይተ ደርሷል። እሳቸው ደግሞ የተክለ ሃይማኖት ሀያማዶ አውካም በምትባል ቦታ አለ። የሁለቱ ጸሎት እያወካ ሰውየው በጤናው መጥቶ የተሳለመው ቀርቶ ሙቶ የተቀበረው ሲቀበር እስከ አስር ትውልድ ይምረዋል። አይደለም የተቀበረው ቀርቶ ተሸክሞት የመጣው እስከ አስር ትውልድ ይምረዋል ይላል ገሉ ላይ። አሁን ያ ብትት ብትል ሜዳ ዋልቃ ምን ሲኦል ወደቁ አለ። አረ የአሁን ያ ቦታ ሲኦል እየተባለ ሲኦል ሜዳ እየተባለ ይጠራል። ሰላም ለኪ ጸሎተ ማርያም ተደግሞለት አንድነት ማህበሩ ያልገባ ሰው አይገባም። እዚህ ጳጳስ ይሁን ንጉስ ይሁን እዚህ ቦታ ላይ አይገባም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰው ልጅ በዚህ ዓለም ካለ መኖር ወደ መኖር በአምላክ ፈቃድ የመጣው የተሰጠውን እድሜ በቁም ነገር ላይ አሳልፎ እንዲኖር ነው። ሰው ከጊዜ ወደ ጊዜ ለመሻሻል ይጠራል። መጣጣሩም የተፈጥሯዊ ባህሪው ውጤት ነው። ትውልድ እንዴት እንደኖረና የዘመኑም ዕውቀት ምን እንደነበር ለማወቅ ይደክማል። የፈረሰ የተቀበረ ጥንታዊ ቤተ መቅደስ፣ አብያተ ክርስቲያናት ከሀብቶቻቸው ጋር የወደሙትንና የዘመን ጥርስ የበላቸውን የተለያዩ ጥናቶች እየመረመረ በዘመናት ብዛት የጠፉትን ቅርሶች ከአዲሱ ትውልድ ጋር ለማስተዋወቅ ይታገላል። ትግሉም ተገቢ ነው። ታዲያ ዛሬ እንደ ቀድሞ ሁሉ ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሃ መርከብ ማህበር ዘመን የማይሽራቸውን ጥንታዊ አብያተ ክርስቲያናትና ገዳማትን ከትውልድ ጋር የማስተዋወቅ ተግባሩን በንቃት እያከናወነ ይገኛል። እንግዲህ ያ ሁላ የበረከት ስራ ጉዟችን የመጨረሻ የሚሆነው ቦታ ላይ ደርሰናል። ይህ ቦታ በሰሜን ወሎ ዞን ራያ ቆቦ ወረዳ በ031 ቀበሌ ከዋጃ ከተማ በ23 ኪሎ ሜትር ርቀት የምትገኝ የደብረ ዘመዳ ቅድስት ማርያም አቡነ በርተለሜዎስ አንድነት ገዳም እንገኛለን። እንግዲህ ይህ ገዳም እንደምታዩት ከዋጃ ከተማ ስንመጣ በጣም በጣም አስቸጋሪ ሪስኪ ተወስዶ የሚገባበት መንገድ ነው። ዳገት ቁልቁለቱ በሮዴታ ካልሆነ የሚወጣ መንገድ አይደለም። ያንን መንገድ ወጠን እንግዲህ እዚህ ዋናው ገዳም ገብተናል። ይህ ገዳም በ1111 ዓመተ ምህረት እንደተመሰረተ ይነገርለታል። ይህ የኦርቶዶክስ ተዋህዶ ልዩ ምልክት የሆነ ደግሞ በጣም ታሪካዊ ዛፍ እዚህ እናያለን። ከስሩ ሶስት ሆኖ ወጥቶ ከላይ አንዱ ሆኖ ተዋህዶ አንድነትና ሶስትነትን የሚገልጽ ታሪካዊ ቦታ ነው። እንግዲህ ይህ የምናየው መናንያን የሚኖርበት ቦታ ነው። ይሄ አጠቃላይ ነው። በዚህ በኩል የሴት መናንያን ወይም የሴቱ መነኮሳት ማረፊያ ነው እዚህ የምናየው። ከወዲያ ከላይ ደግሞ የአባቶች ነው፣ ከላይ ተራራ ላይ የምናገኘው ማለት ነው። እንግዲህ እግዚአብሔር አምላክ የጀመርነው ፍጻሜያችን ያሳምርልን። ቀጥታ ወደ አባቶች እንገባለን። ይቆየን። Thank you.
እሺ እንግዲህ ቀደም እንዳልኳችሁ ዋናው መዳረሻችን ቤተክርስቲያኑ ጋር ደርሰናል ፍልፍል ነው እስኪ ስለ ቤተክርስቲያኑ ትንሽ አባታችን ገለጻ ያርጉና አባታችን ስሙትም አልበል አባ ወልደ መርቆሪዎስ ገብረ ሚካኤል እዚህ ገዳም ነው የሚያገለግሉት አዎ እዚህ ገዳም ነው የሚያገለግሉት እንግዲህ የደረሳችሁበት እዚህ የምንገኝበት የደብረ ዘመዳ ቅድስት ማርያም አቡነ በርተለሜዎስ አንድነት ገዳም ይባላል እንግዲህ እንደምታዩት ገዳሙ እንግዲህ ገዳም የተመሰረተው በ1111 ዓመተ ምህረት ነው ዘመኑ በዛን ጊዜ አባታችን አቡነ ተክለ ሃይማኖት ኢትዮጵያን በጨገነት ያስተዳድሩ ነበር በጊዜው ንጉሳችን ደግሞ አጼ ኩኖ አምላክ ይባሉ ነበር በሳቸው ጊዜ ነው እንግዲህ አቡነ ተክለ ሃይማኖት ባራኪነት ርስት ጉልት ደግሞ የሰጡት አቡነ እሳቸው አጼ ኩኖ አምላክ ይባላሉ ንጉሰ ነገዘ ኢትዮጵያ እሳቸው እንግዲህ ገዳም ከተመሰረተ ከዛ ከ11 11 ዓመተ ምህረት ወዲህ ሲቆጠር ከ900 ዓመት በላይ ይሆናል ማለት ነው እንግዲህ ገዳም ብዙ አመታት እንደመኖሩ ብዙ ታሪኮችን አሳልፈዋል አቡነ በርተለሜዎስ በዚህ ዘመናቸው ሲኖሩ ከ 200 ዓመት በላይ ነው በዚህ ቦታ የኖሩት እሳቸው ካረፉ በኋላ የተሾሙ አባቶቻችን አሉ እሳቸው ከተሾሙ በኋላ እሳቸው አርፈው ከዛ በኋላ አቡነ ዮሐንስ የሚባሉ አባት ተሾመው በዚህ እንግዲህ እዚህ ፍልፍል ዋሻው ቤተክርስቲያን ምናየው ቤተ መቅደስ ከኢየሩሳሌም ከሀገረ እስራኤል በቀን 3 ጊዜ በአህያ እየጫኑ በተአምራት ማለት ነው በኢየሩሳሌም አፈር ነው እዚህ የተሰራው ቤተ መቅደሱ በአራት ማዕዘን የተሰራው በጣም ልዩ የሆነ እንቁ በጣም በእንቁ ሁኔታ የተሰራ ነው እጅግ ድንቅ ድንቅ የሚባል ምንም አነስተኛ ቢሆንም በአሰራር ሁኔታው ከቅዱስ ላሊበላ ቤተ ክርስቲያን የሚመሳሰል ነው ማለት ነው እንግዲህ ቤተ ክርስቲያን ይገዳም ገዳም የሆነው ጌታችን ኢየሱስ ክርስቶስ በመዋዕለ ስደቱ መቤታችን እናቱ ጋር ከቅዱስ ዮሴፍና ከቅዱስ ሰሎሜ ጋር በሀገረ ግብጽና በሀገረ ኢትዮጵያ ሲመጡ በዚች በታላቅ ገዳማችን አርፈዋል ማለት ነው እና ጌታችን ኢየሱስ ክርስቶስ በዚህ ዋሻ ውስጥ ሲያርፉ ከእናቱ ጋራ ትኩን ለኪ አስራትኪ ብሎ ቃል ኪዳን ሰጥቷታል እንደ ደብረ ምጥማቅ ዳግማዊት ደብረ ምጥማቅ ነው በዚህ ቦታ 5 ቀን ከመቤታችን ከእናቱ ጋር አድረዋል ደብረ ምጥማቅም እንዲሁ አድረዋል እና በግብጽ በሀገረ ግብጽ የምትገኘው ደብረ ምጥማቅና ይህች ቦታችን ተመሳሳይ የሆነ ታሪክ አላቸው ማለት ነው በዚህ የተነሳ ነው እንግዲህ አባታችን አቡነ ተክለ ሃይማኖት እዚህ ቦታ አቡነ በርተለሜዎስ እዚህ ቦታ መጥተው ገዳም መስርተው እንዲኖሩ የተደረገው ማለት ነው እና ይህ ታሪካችን እንግዲህ አባቶቻችን ነገስታት ቦታው የሚያስጠቅም መሆኑን ሲረዱ ብዙ ታሪክ ያለው ቦታ እዚህ ቅርስ እዚህ አስቀምጠውልናል እንግዲህ አቡነ ዮሐንስ የሚባሉ አባታችን ቤተ መቅደሱን ሲሰሩ ይራዷቸው የነበሩት አጼ ናኦድ ንጉሰ ነገዘ ኢትዮጵያ ነበሩና እሳቸው በጋራ በመሆን ነው የሰሩትና ቅርሱ እዚህ ተወዳዳሪ የሌለው በጣም ብዙ የተከማቸ ቅርስ አለ ማለት ነው ይህ አባቶቻችን በስጦታ መልኩ ለቤተ እግዚአብሔር የሚሰጡት ቅርስ ነው እዚህ ታቦተ ህግ ብዙ አለን የብራና መጻሕፍት እንዲሁ ብዙ ታሪክ ኢትዮጵያ አትላንትና ምን እንደምትመስል የሚያስረዳን ብዙ ታሪክ አለ ኢትዮጵያ በዚህ ቦታ በኢትዮጵያ በሀገራችን በኢትዮጵያ በቅርስ ብዛት ጉዳን ጉድት የሚባሉ በዚህ በትግራይ የሚገኛለ እና ምናልባት አክሱም እንጂ ከነዚህ ውጪ ደብረ ዘመዳን የሚተካከላት የለም ብዙ ታሪክ አለ እና በዚህ አጋጣሚ የምናገረው የኢትዮጵያ ህዝብ ይችን ታላቅ የርስት ቦታውን በየጊዜው መጥቶ እንዲሁ እንዲጎበኛትና እንዲያውቃት እናንተ ወንድሞቻችን የምታደርጉት የተልኮ ስራ መንፈሳዊ አገልግሎት በጣም እጅግ የሚመሰገንና የተባረከ ስራ ነው እግዚአብሔር አምላካችን አገልግሎታችሁን ይባርክልን ነው ምንለው አባታችን እንደምን ዋል እግዚአብሔር ይመስገን እንደምን ዋላችሁ እግዚአብሔር ይመስገን ስሞትም አልበል አባ ወልደ ተክለ ሃይማኖት ደመቀ ባላለሁኝ አባ ወልደ ተክለ ሃይማኖት ደመቀ እዚህ ብዙ ጊዜ ኖሩ አዎ ትውልድ ማያችሁ ነው ገና ሀጻንነት ጀምሬ አይሆን አለሁት ለዚሁ ነው ያሉት በመናኔ ነው የሚኖሩት አዎ በእውን ይህ መገኘታችሁ ብርሃን ነው ወጣልን ነው ዛሬ በጨለማ ጊዜ ኢትዮጵያ በጣም በቃውጢ ቀን ጸሎታቸውን ለማግኘት አይመጣታችሁ በጣም ደስ ነው የሚለው በጣም ደስ ይላል እና እድሜያችሁ ረጅም ይሁን ኑሮ አትታጡ ይሄ ቦታ አቡነ በርተለሜዎስ ቆባጠ ጠራ ነው አገራቸው
ድድሯቸው ሲሉ ወደ ምናኔ ሄደዋል። አሁን ወጥተው ወደ የተሩ መሰለዎት ወደ ጎንደር ጎንደር በክሌ ማርያም በመትባል ቦታ ሲሄዱ አቡነ ያዕቆብ የሚባሉ አባት አግንቷል መና አሁን አዚያ ሲገናኙ ወደ ለተር ነው አቡነ ያዕቆብን ወደ ኢየሩሳሌም አራብሬ ለህር ነው አይ አተመለስና እንግዲህ ዋሻ ለዋሻ ውስጥ ገብተክ ተቀመጥ በዚያችናት ሀጣን እየጸደቁባት የሚኖር ታላቅ ቦታ ለቢያችሁን መቀበሪያ አሉ። አሁን ያችን ቦታ ያንን ታቦት ይዘው ሲመጡ አቡነ ያዕቆብ ሰጥቷችሁ ታቦት ይዘው ሲመጡ ሚካኤልና ገብርኤል ያ የመሩ ይዘው መጥቶ አይች ቦታ ገቡ። አይች ሲመጡ ዘመዳ ምትባል ባሏ ሙቶባት ሀይ ከዋሻው ውስጥ ንብረቷን ይዛ ስትኖር ነበር። እባክሽ ልግባ ሲሏት አረ እኔማ አላስገባም ባሌ ሙቶብኝ ሀይ ተቀምጫለሁ ንብረቴን ይዤ ስትል አይ አረ እባክሽ ብሉን ቢያሎ ያው ጸበሉ አለሀይህ ሀብ ጸበሉ አጠገ ብለው ሲጸልዩ ሌሊት መጥቶ ሚካኤልና ገብርኤል አንስተው በይታይ አለ ቦታ አዘዣምባ ይባላል ዛሬ። አሁን ሌሊት ሚካኤልና ገብርኤል ህነቃዋ ህነ ንብረቷ መርፌ ሳትቀር ብድግ አርገው ያው የሁለት መንገድ የሁለት ሰዓት መንገድ የሆነ ናታይ አይታችሁታል። አዘዣምባ የሚባል ቦታ በረሃው ላይ ጣሏል። አሁን ያ ብትተበተል ሜዳው አልቃ ምን ሀሲሆን ወደቁ አለ አረ የአሁን ያ ቦታ ሲኦል እየተባለ ሲኦል ሜዳ እየተባለ ይጠራል። ያቺ ሴት መጥታ ስታይ ያነፉ ተጠራርጎ ብሎ እንደው ያማረ ሆኖ አገኙ። አረ እንግዲህ ከዚህ እድሜ ልኬን ሀይው ጨርሳለሁኝ ብላ ሀይህ እያገለገለ ኑራ ቀብሯ በሄላ ይገኛል። ህንጻ ተሰርቶላት ህንጻ ተሰርቷን በሄላ የሷ አባታችን። ከዚህ ቀጥለን ወዴ ነው የምንሄደው? ከዚህ ቀጥለን እንግዲህ አባታችን አቡነ እንድሪያስ እግዚአብሔር አምላካችን ለእኛ ትምህርት ይሆን ዘንድ ተአምርና ድንቅ ስራ ሰርቶ ወዳሳያቸው ቦታ ተዋህዶ ብለን ወደምንጠራው ዛፍን ይሄዳለን። ይሄ የተዋህዶ ምሳሌ የተባለው ቦታ ላይ እንግዲህ መጠናል። ሶስት ዛፎች ከስር ወጣው ከላይ አንድ የሆኑበት ነው። አባታችን ቅድም እንደ መግቢያ ጀምረውታል። እስኪ እሳቸው ሙሉን ይተርኩልን። ቅድም ለመናገር እንደሞከር ነው እንግዲህ አባታችን አቡነ በርተለሜዎስ ወደዚህ ቦታ መጥተውን ቦታ ሲገድሙ እንግዲህ አኮ በበይነ ጽድቁ አላ በእንተ አስራተ እሙ ቅድስት ድንግል ማርያም ዛሃሮ የወላ አቡነ በርተለሜዎስ ይላል። ይህ ምን ማለት ነው? እንግዲህ ወደዚህ ቦታ መጥተው ገዳም መስርተው ይኖሩ ዘንድ በአቡነ በርተለሜዎስ በጽድቃቸው ምክንያት በበጎ ስራቸው ምክንያት አይደለም ጌታችን ኢየሱስ ክርስቶስ የመረጣቸው ይላል። ስለ ቅድስት ድንግል ማርያም ስለ አስራቷ እንደነገርኳችሁ እንግዲህ እመቤታችን ቅድስት ድንግል ማርያም በንጉሱ በካሃዲው እና በአመፀኛው በሄሮድስ ንጉስ ምክንያት ከሀገረ ገሊላ ወደ ሀገረ ግብጽና ወደ ብሔረ አጋዚ ወይም ወደ ብሔረ ኢትዮጵያ ሲመጡ እንግዲህ በየበረሃው ሲጓጓዙ በዚህ ቦታ አርፈው ነበርና በዚህ ቦታ ሲያርፉ እመቤቴ እናቴ ሆይ ይቺ ቦታ በኋላ ዘመን ብዙ ቅዱሳን መነኮሳት የሚወለዱ ናቸው የሚወለዱባት የሚፈሩባት የሚኖሩባት ናት አንቺን እናቴንና እኔን ሲያመሰግኑ ይኖራሉ ብሎ ቃል ኪዳን እንደገባላት በዛ መሰረት ነው እንግዲህ አቡነ በርተለሜዎስ በዚህ ቦታ እንዲኖሩ የተደረገው ማለት ነው። እና እንግዲህ
አቡነ በርተለሜዎስ በዚህ ቦታ ሲኖሩ እንዴት እንደመጡ ቅድም አባታችን ገለጻ አድርገውታል። እንግዲህ ሳቸው በዚህ ቦታ ሲኖሩ እንግዲህ ቦታውን ያውቁትም ነበር። በእግዚአብሔር ፈቃድ ወደ ኢየሩሳሌም ከመሄድ ተመለሰው በዚህ ቦታ እንዲኖር ተደርጓል። እሳቸው ከዚህ ከመጡ በኋላም በዚህ ቦታ ሲኖሩ የነበረችው ሴትዮ ለቃ እሳቸው በዚህ ቦታ ሲኖሩ እንግዲህ የእግዚአብሔርን ተልእኮ አገልግሎታቸው መንፈሳዊ አገልግሎታቸውን ከጨረሱ በኋላ እንግዲህ መዋዕለ ረፍታቸው ደርሶ ወደ ወደዱትና ወደሚያገለግሉት ወደ እግዚአብሔር ሊሄዱ ሲሉ እንግዲህ ልጆቻቸው ተሰብስበው አዘኑ፣ አለቀሱ። በርሶ በአባታችን ቦታ ማን አባት ይሆነናል ብለው አዘኑ ይላል። እና በዚህ ቦታም እንግዲህ ስትኖሩ ልጆቼው ይትባደሩ ለሲመ ተዝንቱ ደብር ይላል። ልጆቼው ለዚህ ቦታ ለመሾም በዚህ ቦታ ላይ መመሩ ለመሾም አለቃው ነው ለመሾም አትጎዳደሩ ብለው ትምህርት ሰጥተዋቸው ነበር። በዚህ መሰረት አዝነው ተከዘው ማን ነው የሚሆነው አባትም ይሆነን ማን ነው ብለው ሲያዝኑ ወደ እግዚአብሔር ጸልዩ ብለው እሳቸውም መልስ ሰጥተዋቸው ነበርና በዚህን ጊዜ እንግዲህ ጳጳስ ሲሞት ጳጳስ ለመሾም እንግዲህ ህዝብ ተሰብስበው ጸሎት ያደርጉ ነበር፣ ሱባኤ ይገቡ ነበር። በዚህ መሰረት እንግዲህ የደብረ ዘመዳ ቅድስት ማርያም አቡነ በርተለሜዎስ አንድነት ገዳም ማህበረ መነኮሳት 7 ለ7 ቀን ሱባኤ ገቡ ይላል። በዚህን ጊዜ እንግዲህ ለዚህ ቦታ ለዚች መንበር የሚገባ እንድሪያስ አባ እንድሪያስ ነው ብለው የእግዚአብሔር መልአክ ነግሯቸዋል። በዚህን ጊዜ ይህን ሲሰሙ አባታችን አቡነ እንድሪያስ ሸሹ ይላል። እንግዲህ የዚህን ዓለም ጣዕምና ክብሩን መሸለሙን አባቶቻችን እንግዲህ ይሸሹ ስለነበረ እሳቸውም ሸሽተው ሌላ ቦታ ሊሄዱ ሲሉ እንግዲህ በእግዚአብሔር ፈቃድ ይጫካ ነበር እንደተነገረው። እዚህ ቦታ ሲደርሱ እንግዲህ ሀረግ ተብትቦ ያዛቸው ይላል በገሉ እንደሚነገረው። ተብትቦ ሲይዛቸው የሚሄዱ ይመስላቸው ነበረ በእግዚአብሔር ተአምር፣ ግን ተኝተው ነበር ይላል። እዚህ ይዟቸው ነበረ። ከዛ በሌሊት በራእይ የእግዚአብሔር መልአክ መጥቶ ይህን የምናየው አይቶ ይህንን ዛፍ ይህንን የምናየውን ሶስቱን ዛፍ አዋህዱ አሳያቸው ይላል። ምንትኑ ዝንቱ ውእቱ ይላል። ይህ ምንድን ነው ብለው ሲጠይቁት መልአኩን ይህማ እግዚአብሔር አምላክ የአንተን ሹመት መውደዱን እናም የአባቶች የማህበረ መነኮሳቱ ጉባኤ አንድ ሲሆን ሶስት ሲሆን አንድ እናም ደግሞ የምክረ ቅዱሳን ውጤት አንድ ነው እናም በዚህ ቦታ ላይ አንተ ትሾማለህ የእግዚአብሔር ፈቃድ ነው ብሎ አስረድቶ አሳይቷቸዋል ማለት ነው። እና በእግዚአብሔር ፈቃድ የሆነውን የማህበረ ቅዱሳኑን አንድነት አንተ ትለያየዋለህን ብሎ የእግዚአብሔር መልአክ አስረድቷቸዋል። በዚህም መሰረት ህዝቡ ሲፈልጓቸው ማህበረ መነኮሳት ሲፈልጋቸው እዚህ አግኝቶ ሹሟቸዋል ማለት ነው። እና ይህ ድንቅ ተአምር ዝክረ ጻድቅ ለዓለም ይሄሉ ይላል። የጻድቅ መታሰቢያው እስከ ዘላለም ድረስ ይኖራል ይላል። እና በዚህ መሰረት የአባታችን የአቡነ እንድሪያስ መታሰቢያቸው እስከ ዘላለም ድረስ ዝክር ሆኖ ለኛ በረከት ይሆን ዘንድ ለሀገራችን ለኢትዮጵያ ዝክር በረከት ይሆን ዘንድ እዚህ አስቀምጦልናል እግዚአብሔር። እና ባጭሩ ይህን ይመስላል። እንግዲህ የኢትዮጵያ ምእመናን ወደዚህ ቦታ መጥቶ መባረክና ቃል ኪዳን ማግኘት አለበት ማለት ነው። እናም በዚህ ቦታ ላይ አይደለም በእንትኑ በቁም ወይም ደግሞ ሰውየው በጤናው መጥቶ የተሳለመው ቀርቶ ሙቶ የተቀበረው ሲቀበር እስከ 10 ትውልድ ይምረዋል። አይደለም የተቀበረው ቀርቶ ተሸክሞት የመጣው እስከ 10 ትውልድ ይምረዋል ይላል ገሉ ላይ። እና ይህ እኛ በእነሱ በቃል ኪዳናቸው ዘንድ በእነሱ በቅድስናቸው እግዚአብሔር ስለነሱ በገባው ቃል ኪዳን እንማር ዘንድ ይህን ቃል ኪዳን ገብቶልናል ማለት ነው። እና ይህንን ቃል ኪዳናችንን ማወቅ እየመጣን በየጊዜው በረከት ማግኘት ይገባል። እና ይህን እጨርሳለሁ እዚህ ላይ። ወስብሐት ለእግዚአብሔር። እሺ አባታችን እንግዲህ ለሰጡን አጭር ገለጻ እግዚአብሔር ይስጥልን። እንግዲህ ይህን ሚዲያ የምትከታተሉ በሙሉ ይህን ገዳም መጣችሁ እንድትጎበኙ በእግዚአብሔር ስም ጥሪያችን እናስተላለፋለን። ይህ ቦታ እንግዲህ እንደምታዩ ውስጥ ሶስት ዛፍ ነው ወጣው ከላይ አንድ ሆነው ተዋህደው ነው ለትውልዱ ይሄ ልቡ ለማይገኝ ለሚጠራጠር ሰው ምሳሌ ለመሆን ለማስተማሪያ እየተቀመጠ ነው። እና እንግዲህ የአባቶቻችን በረከታቸው በእኛ ላይ እየደረላለሁ። አመሰግናለሁ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ታሪክ ማለት የኢትዮጵያ ታሪክ ማለት ነው። የኢትዮጵያ ታሪክ ማለት ደግሞ የቤተ ክርስቲያን ታሪክ ማለት ነው። ሁለቱን ነጣጥለን መመልከት አይቻልም።
እስከ 1966 ዓመተ ምህረት ድረስ በኢትዮጵያ የነገሱ ነገስታት የተቀበሉት በቤተክርስቲያናችን ስለነበር ቀብታ ያነገሰቻቸውን ቅድስ ቤተክርስቲያን በመጠበቅና በማስጠበቅ በኩል ከፍተኛ የሆነ ድርሻ ተወጥተዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዓለም ዙሪያ ከሚገኙ ጥንታውያን ታሪካውያን አብያተ ክርስቲያናት ጋር በቀደምትነት በስልጣኔ በባህል በቋንቋ በስነ ጽሑፍ በኪነ ጥበብ በቅርስ ክምችት የመሳሰሉት አኩሪና አስደናቂ ነገሮች ሁሉ የበላይነት አላት። ይህ የተገኘው በቀደምት መንፈሳውያን አባቶቻችን ጥረት ነው። ቤተ ክርስቲያናችን ከተመሰረተችበት ጊዜ አንስቶ እስከ ዛሬ ህልውናቸውን ጠብቀው የቆዩና ያሉ ሳይሆኑ በየክፍለ ዘመናት የመቃጠል የመፍረስ ድል የገጠማቸው ሲሆን ብዙዎች ጥንታውያን ታሪካውያን የሚባሉት ገዳሞቻችን እንደ ጌታችን ኢየሱስ ክርስቶስ ሞተው የተነሱ ናቸው። የኢትዮጵያ ንጉስ ይኩኑ አምላክ እንተናለ ገነተ ማርያም ሊሰራ ሲል እየፈረሰም ቢያሉ እየፈረሰም ቢስለው ሶስት ሰርቶ አሁን ህዶ አቡነ ተክለ ሃይማኖትን እባከውን ጥባርኩልኝ ይላል። አይ መጀመሪያ እኔ መድኃኔ ዓለም ሳልጠይቅ አልባረከም ብለው ሱባ ያዙ ሶስት ቀን ይላል። ሶስት ቀን ሱባ ሲይዙ አንተ አይደለህምና በዋሻ ውስጥ መናኛለ እሱ ነው የሚባርከው አሉ። ያው እሱ ነው የሚባርከው ሲሏቸው አሁን እንደገና መጥተው አቡነ በርተለሜዎስ ማዶ ሆነው ሲጸልዩ አቡነ በርተለሜዎስ ሳይሲጸልዩ አቡነ ተክለ ሃይማኖት አማዶ ሲጸልዩ የሁለቱ ጸሎት አወካ ይላል። የአቡነ በርተለሜዎስ ዋካት ሚካኤል ኃይተ ደርሷል። እሳቸው ደግሞ ተክለ ሃይማኖት አማዶ አውካም በመትባል ቦታ አለ። የሁለቱ ጸሎት እያወካ ተመልከቱ። አሁን በቀበሉ አቡነ በርተለሜዎስ የሚለብሱት በሬው ተቀፋን ቆዳው ዝም ብለው ነው የሚለብሱት። አጽማቸው ያነ ነው አጽም የሚለብሱት። አሁን ምንድነው ብለው እንትን ሲሉ ሀይች መጡ ተገናኙ። ይንጡ ይባርኩ ሲሏቸው ደጋዳማ እንደው ሰው እንግዲህ አቡነ በርተለሜዎስ ትልቅ ናቸው፣ ተክለ ሃይማኖት ትንሽ ናቸው። በማዕረግ ግን ተክለ ሃይማኖት ይበልጣሉ። አሁን ባርከው ሄዱ። ሄዱና ገነተ ማርያምን ብርክ ሲያረጓት ያቺ ተሰልፋ በቃለት ባርከው አዚያ ባከላ የኢትዮጵያ ባራኪ የኢትዮጵያ አባት አቡነ በርተለሜዎስ ተብለዋል። ይህ ቦታ ብዙ ታሪክ አለው። አባቶች በይበልጥ ያስረዳሉ። በዚህ ለትንሽ ለመግቢያ የሚሆን ይህን ከተናገርኩ ይበቃል። በዚህ ደግሞ እንግዲህ አቡነ በርተለሜዎስ ካረፉ በኋላ ከእሳቸው ቀጥለው የተሾሙ አባት አሉ፣ አቡነ እንድሪያስ የሚባሉ። እሳቸው እንግዲህ በጣም የሚያስተምር ታሪክ አለ። አባቶቻችን እንግዲህ ህድግጎ መነን ወለ ክብረ ዝንቱ ዓለም ብሎ ጌታችን ኢየሱስ ክርስቶስ በተናገረው በቃለው መሰረት በጻድቁ በአባቴ ወንበርን ያልሾምም ብለው እንግዲህ ራሳቸውን ዝቅ አድርገው ሲሸሹ ከክብር ከስልጣን እየሸሹ ሲሄዱ በዚህ ሲደርሱ እንግዲህ ሀረጉ አስሮ ያዛቸው ይላል። እሳቸው የሚሄዱ ይመስላቸው ነበር ይላል፣ ግን በታሪክ በተአምር አስሮ ይዟቸው እግዚአብሔር አምላክ ፈቃዱ እንደሆነ ለማስረዳት ማለት ነው። እንግዲህ ህዝቡ ሲፈልጋቸው ጠፍተዋል። ጌታችን ኢየሱስ ክርስቶስ በራእይ ተገልጾ መልአኩን ልኮ ሶስት ጽዶች በቅለዋል፣ ግን በአንድ ተዋህደው አንድ ላይ አንድ ግንድ ሆነው አሳያቸው። ይህን እግዚአብሔር ዘአዋህደ አንተ ነው ትፈልጥ ይላል። እግዚአብሔር ያዋህደውን አንተ ትለያያለህን ብሎ እግዚአብሔር አምላካችን አስረድቷቸዋል ማለት ነው። አንድም አንድነቱን ሶስትነቱን ሲያስረዳ ነው ይላል። ሁለተኛም ደግሞ የምክረ ቅዱሳን ማለት የአባቶቻችን የአበው ቅዱሳን የአበው መነኮሳት እነሱ በጸሎታቸው እግዚአብሔርን ጸልየው ያገኙት ውጤታቸው እሳቸው እንዲሾሙ የተሰጣቸው ከላይ ከእግዚአብሔር የተሰጣቸው መልእክት እውነት እንደሆነ አንድነታቸው በእግዚአብሔር ዘንድ የሰመረ መሆኑን ለማስረዳት ያንን ግንድ ያንን እንጨት አዋህዶ አሳይቷቸዋል ማለት ነው። በዚህ መሰረት እሳቸው የእግዚአብሔር ፈቃዱ መሆኑን ተረድተው የኔ ፈቃድ ካልሆነ የእግዚአብሔር ፈቃድ ካልሆነ የማልጎዳበት ከሆነ
ስከብር ወይም ደግሞ ስሾም ውዳሴ ከንቱ የማይጠልፈኝ ከሆነ ያምላክ የፈቃድ ከሆነ እኔ ምናሻይ ብለው ተሹመዋል ማለት ነው። እና ይህን የመሰለ ብዙ ታሪክ አለ። በይበልጥ ደግሞ አባቶች አሉ፣ እነሱ ያስረዱናል። እንግዲህ ይህ ቦታ በእውነቱ እናንተ ወንድሞቻችን በየጊዜው እየመጣችሁ ከጎበኛችሁት ለሀገራችን ለኢትዮጵያ እንዲሁም ለዓለም ብዙ የታመቀ ታሪክ አለ። እሱን ለማዳረስ ይቻላል ማለት ነው። እና ይህን የተከበረና የተመሰገነ ተልኳችሁን ወደፊት ማጠናክራችሁ እንድትሄዱ ነው በዚህም መልእክት ማስተላልፈው። እዚህ ላይ ባጭሩ ጨርሳለሁ። ራያ የሚባለው ላስታ የሚባለው አይውላችሁ በሙሉ ጠቅላላ እየገበረ ሲኖር ነበር። ያ ጊዜ ብዙ አባቶች ነበሩ። ደርግ መጣና እርሻውን ቀመት መታርጎት ያው ወርቁ አሁን ባዷቸውም ቀርቷል። የሚጠውረንም የለም። አዲስ አበባ ሀያትም ሀያትም እየመጣ ነው የሚጠውረው። እርሻም የለው ምንም የለው። እንደምታዩቱ መናኝ ዝም ብሎ ቅጠሉን ሀይሆ እየቆረጠመ ቁጭ ነው። አባቶች ዝም ብሎ ሀይች ተጨምርደው ነው ያሉት። ታሪክ ነው። ይችን ቦታ ግራኝ ማረገጣትም ግራኝ ሲመጣ ሀታይ ግራኝ አምባ የሚባል ቦታ አለ። ሀያች ቦታ ሲደርስ ግራኝ ነጭ ነጭ ደበኔ ደበኔ ሀል ንብለቀቀይበት ይህ ጊዜ ተመልሶ በያበሩ ሄድ ይችን ቦታ ረገጣትም። ያ ጊዜ በየትም ቦታ ያለው ቅርስ እየመጣ ታቦት ሁላ ገብቷል። አሁን ወደ 200-300 ቅርስ ታቦት እየመጣ ገብቶ ተቀምጧል። ይች ቦታ ጥንታዊ እናንተን በረከቱን ረዴቱን ሰጥቷችሁ ሀይህ ቦታ ደርሳችኋል። በረከቱ እንኳን አደረሳችሁ። እንግዲህ በየጊዜው እየመጣችሁ የምጠይቁ እነሆኑ አሁን የሁላችሁም ማስታውሳችሁ ይህ ገዳም እንደምታውቁት አንድ የተባረከ አዲስ አበባ መጥቶ አንድ 12 ግመል ሰጥቶ መኪና ሳይገባ በያች ሲጓጓዝ ይኸው እንደምታዩት ግመሎቹ የሚበሉ ሲያጡ ማለቅ ሲጀምሩ ሸጠን መሸመች አረግ ናቸው። መኪናው ገባ። መኪና የተለምና ያመጣው ጥሬ እንደ ብላ ትንጣ መከራ ነው። አሁን በኢትዮጵያ ያለ ህዝብ እየረዳ እንደ አንዲት መኪና እንኳ ብገዝቶ መጓጓዣ ቢመጣ እንዲያው እየመጣችሁ በየጊዜው ብትባረኳት ቦታቱን ብታዩት እንዲያው ሌላውን ሁላ እያስተዋወቃችሁ ይህን ይመስላል። አሁን ዛሬ የቃውጥ ጊዜ ነው። የደብረ ዘመዳ መለኩሴና በረከት መስቀል ወጥቶ ዛሬ ጠዋት ይኸውላችሁ ሀይ ሲጸለይበት አርፍዷል። ይህ መቅዘፍት እነሄ መናፍቅ የተረገሙ ቻይና እባብ እየበላ ይህን ወደ ኢትዮጵያ መልቀቁ የኢትዮጵያን እንግዲህ ህዝብ ያውጣልን፣ ወዲያው እንግዲህ ይመልሰው እያልን ነው የምንጸልየው። እንደ ሀገራችንን ኢትዮጵያን ይባርክልን፣ ይህን የመጣ መቅዘፍት ወዲያ ያርቅልን። አሁን አባቶች ብዙ ተአምር እየተናገሩ ኢትዮጵያን ደግሞ ቅባ ቅዱስ ተቀብቶ የሚባርከውን የተባረከውን መንግስት ያቋቁምላት፣ ህዝቧን ይባርክልን። ያችሁ ትበቃኛለች። የአባታችን የአቡነ በርተለሜዎስ በረከት በእኛ ላይ ይደር፣ የእርስዎም በረከት ከእኛ ጋር ይሁን። እናመሰግናለን። ማለት እሺ እንግዲህ አንድነት ገዳም የደብረ ዘመዳ ቅዱስ ማርያም አቡነ በርተለሜዎስ አንድነት ገዳም ምንም አንድነት ገዳም ቢሆንና እናቶችም አባቶችም በማህበር የሚኖርበት ቢሆንም እዚህ የምናያት ይቺ ክልል አለች። ከዚች በላይ የወንድ ጾታ ያለው ሁሉ የሴት ጾታ ያለው ሁሉ ቀናም በዚህ ቦታ የሚኖሩት አባቶች መነኮሳት ብቻ ናቸው። ከዚህ በታች ደግሞ የእናቶች መነኮሳያት ነው እና በዚህ መሰረት ይህን ቦታ ልዩ ያደርገዋል። እንግዲህ ያው አባቶች መነኮሳት ገዳም ደርሰናል። ይህንን ይመስላል ወደፊት የምንሄደው። የአባቶች ተግባር ቤት ነው ወይም ቤተ እግዚአብሔር ይባላል። እንግዲህ ያው ወደ አባቶች ገዳም እየሄድን ነው።
በማረስ ወይም በመቆፈር ትንሽ ለምግብ ለምግብነት ምግብ የሚያመርቱባት ማሳ ነው። ይህ ትንሽ በዚችም ጀርባ ትንሽ መሬት አለች። ያው በጠቅላላ ይህንን ይመስላል የአባቶች መነኮሳት ማረፊያ ቤት። ይህ ቦታ እንግዲህ አባቶች መነኮሳት አንድነት ማህበሩ ሲመሰረት እንግዲህ ምግባቸውን የሚያበስሉበት ተግባር ቤት ወይም ቤተ እግዚአብሔር ይባላል። ይህ እየተሰራው አባታችን ካቡነ በርተለሜዎስ አምስተኛ መምህር በሆኑት በአቡነ ዮሐንስ ዘመን ጊዜ ነው፣ በ14ኛው መቶ ክፍለ ዘመን ማለት ነው። እንግዲህ ይህ ቦታ በጣም ለየት የሚያደርገው እንግዲህ ዘመኑ ይህን ያክል ዘመን ቢሆንም አልዘመመም፣ አልተወላገደም፣ አልተሰበረም። የተማገረው ጣራው በጠፍር ነው። እንግዲህ ይህ በጣም ታሪክ ያለውና እግዚአብሔር አምላካችን ለአባቶቻችን ይችን ቦታ ጸሎት ሲያደርጉባት የሚሰማበት የተለያየ በረከት የሚገኝበት ነው። ብዙ ድንቅ ታምር የሚሰራበት የኛ መመኪያ ጸሎታችን የሚሰዋበት ቦታ ነው። ግን እንግዲህ ከቤተ መቅደስ ለየት የሚያደርገው ማዕረግ አለ። እንግዲህ ከሱ በልጦ ሳይሆን እግዚአብሔር የሰራላቸው አባቶቻችን የራሳቸው የሆነ ስርዓት ስላላቸው እንግዲህ ይህ ቦታ ላይ በዚህ ቦታ 3 ወርና ከዛ በላይ ኑሮ ከአባቶች መነኮሳት ከማህበረ መነኮሳቱ አንድ ማህበር ይሆን ዘንድ ሰላም ለኪ ጸሎተ ማርያም ተደግሞለት አንድነት ማህበሩ ያልገባ ሰው አይገባም። እዚህ ጳጳስ ይሁን ንጉስ ይሁን እዚህ ቦታ ላይ አይገባም። እዚህ ቤት የምናየው ቤት ላይ ማለት ነው። እንግዲህ ይህ ቦታ ይህ ቤት እንግዲህ በዚህ ማይረጉ ከተለያዩ ቅድስና ያላቸው ቤቶች ለየት ያደርገዋል ማለት ነው። እንግዲህ ይህን ቦታ የሚጠቀሙት አባቶቻችን መነኮሳት ምግብ ለማብሰል ነው። ምግባቸውን እዚህ ያበስላሉ፣ ወጥ ይሰራበታል። እዚህ ቦታ ላይ የሚያገለግለው መጋቢና ጓል መጋቢ ነው ማለት ነው። እንግዲህ በአጭሩ ይህንን ይመስላል። ይህ ቤት የተሰራው በ14ኛው መቶ ክፍለ ዘመን ነው ማለት ነው። ከዚያ ወዲህ እንግዲህ በብረት በግንብ የተሰራ ቤት ይፈርሳል። እንግዲህ በዓለም በምኖርበት ቦታ ላይ ይህ ግን በእንጨት ነው። እንደምታዩት እንጨት ነው። የተማገረበትም ጠፍር ወይም ሀረግ ነው። ይህ ግድግዳው ጣራው ነው በጠፍር የተሰራው። ግን ዘመን አላለም፣ ምንም አልፈረሰም። እንደምታዩት ይህን ያጸናው የአባቶቻችን ቃል ኪዳናቸው ነው እና ይህ እንግዲህ ይህን ይመስላል። ከዚህ ትውልድ በፊት የነበሩ ቅዱሳን አባቶች ስለ መንፈሳዊ ብቃታቸው ብቻ አይደለም የምናከብራቸው፣ በዘመናቸው የነበረው የኪነ ጥበባት እውቀት በቴክኖሎጂ ተራቀናል ከሚሉት የዘመናችን ጠበብት በምንም አይነት የማያንሱ በመሆናቸው ነው። የሀገራችን ቅርሶችን በተመለከተ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሰፊ መድብል ናት። ቅድመ ክርስትና ጀምሮ በኢትዮጵያ ሐውልቶችን ቀርጻ በመትከል ታላላቅ ቤተ መንግስቶችን፣ መቃብረ ነገስታትን በማነጽ ከብረት፣ ከነሐስ፣ ከመዳብ፣ ከወርቅ፣ ከአልማዝ ከመሳሰሉት ከከበሩ ማዕድናት ቤተ መንግስቶችን በማስዋብ የሥነ ጥበብና የሥነ ጽሑፍ ዕውቀት በይበልጥ እያደገና እየዳበረ በመሄዱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እጹብ ድንቅ የሚባልላቸውን ሃይማኖታዊና ታሪካዊ ቅርሶች ባለቤት ለመሆን በቅታለች። በመሆኑም የክርስትና ደሴት ተብላ የምትጠራው ሀገራችን ኢትዮጵያ የታሪክ ዘመን ቅርሶች ሙዚየም በመባል ስትታወቅ፣ ቅርሶች ደግሞ ባለቤትነታቸውና መገኛቸው ጽንዱ በሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ነው። አባቴ እንደምሰነበቱ? እግዚአብሔር ይመስገን። ስሞትም አልበል። አባተ ሾመ። እዚህ ቦታ እንግዲህ በጣም ትልቅ ታሪካዊ ገዳም ነው፣ ብዙ ቅርሶች አሉትና እስኪ ስለ ገዳሙ ትንሽ እስኪ ያብራሩልኝ። ይህ ገዳም የተገደመው በአጤ ይኩኖ አምላክና በአቡነ ተክለ ሃይማኖት ጨጊነት ነው። በአን ጊዜ ጨጌ ነው የሚባለው የነበረው ዛሬ ነው ሊቀ ጳጳሳት በተራሪክ የተባለ
በአቡነ ተክለ ሃይማኖት ጸጊነት በአጤ ኩኖ አምላክ ዘበነ መንግስት ነው ገዳሙ የተገደመው። የገደሙት አጤ ይኩኖ አምላክና አጤ ምንትና ተክለ ሃይማኖት በጸጊነት ነው። ይሄ የሆነበትም ምክንያት አጤ ኩኖ አምላክ ገነ መተማሪያም ትባል በይበላስታ ውስጥ አለች። ያቺ እየተሰራ እያሰሩ እየፈረሰ ቢስላቸው ለአቡነ ተክለ ሃይማኖት ተጸለውት በታቸው ሄደው ይሄ ነገር እየፈረሰ ቢያለ ምን ይሻላል እስቲ ጸሎት ያርጉ ሲላቸው ጸሎት ያርጉ መልአኩ መጥቶ በምስራቅ በኩል አንተ ያመለኮስካቸው በእድሜ የሚበልጡ የህፍት ቁርበት የለበሱ በምስራቅ ትልቅ አረጋዊ ባህታዊ አሉና እሳቸው ሲባርኩ ነው የሚቆመው ብሎ ነግሯቸዋል። ሀያ ወዳ እሳቸው መልአኩ ይዟቸው መጥቷን እዚህ ቦታ ከዚህ አሁን ከቤተ ክርስቲያኑ ጠበል ካለ የእሳቸው የአቡነ በርተለሜዎስ መቶ ዓመት የጸለዩበት ነው። ወደ አማቶ ደግሞ ያለው የአቡነ ተክለ ሃይማኖት ለጊዜው ማረፊያ ሰጧቸው ነው። ወጸለዩ አርባ መዓልተ ወአርባ ሌሊተ ይላል። አርባ ቀንና አርባ ሌሊተ ጸለዩ በኋላ ቦታ አንድያውን ብርሃን አዋከና አንዱ ቦታ ዋውካምባ አንዱ ቦታ ዋካት ሚካኤል ያም ኪዳነ ምሕረት ይህ ከሆነ ወዲያ በአርበኛው ቆን ተገናኝተው እኔ የመጣሁበት ነገር አለ ብለው አቡነ በርተለሜዎስ ለአቡነ ተክለ ሃይማኖት ነገሯቸው። አቡነ ተክለ ሃይማኖት ለአቡነ በርተለሜዎስ ነገሯቸው። ምንድን ነው ብሎ ሲላቸው አጤ ይኩኖ አምላክ ንጉሠ ነገሥቱ የእመቤታችን ቤተ ክርስቲያን እየሰሩ እየፈረሰ እምቢ ብሎ ወደ እግዚአብሔር ባመለክት ለሰው ነው ቡራኬው ተብሎ ስለተነገረ እሰውን ልነግረውት መጥቻለሁ አላቸው። አይ ይህማ ነገሩ ደህና ነበር፣ ግን እኔ አሁን ከእድሜ ብዛት የተነሳ ከመሄድ አልቻልኩም አሏቸው። ይህን ሲነጋገሩ ትንሽ ደመና መጥታ ሁሉንም ሸክፋ እዚያ ገነተ ማርያም የሚባለው ወሰዳቸው። አጤ ይኩኖ ሀልቱ ከዚያ አቡነ ተክለ በርተለሜዎስ ደርሰው ሲባርኩት ህንፃውን ዋህ መልመለ ህንፃ ይላል። እየሰሩት ውለው ሌሊት ሶስት ምዕራፍ ያህል አድጎ እየተገኘ ተገንቶ በዚህ ምክንያት ሲጨረስላቸው ደስ ሲላቸው አቡነ አጤ ይኩኖ አምላክ ምን ላድርግለዎት፣ ይህ ውለታ ምን ላድርግለዎት ሲሏቸው፣ አይ አቡነ በርተለሜዎስ ደግሞ ምን አሉ፣ እኔ ምንም የምፈልገው ነገር ስራ ስጋዊ የምፈልገው ነገር የለኝ፣ ግን ይቺ ቦታ መቶ ዓመት ሰው ሳያውቀኝ እሷም ሰው ሳያውቃት ቦታይቱን ተቀምጣለች፣ ገዳም ይሁንልኝ ብዬ ነው የማሳስበው አሏቸው። እሺ ይሁንልዎት ብሏቸዋል። አጤ ተክለ አቡነ ተክለ ሃይማኖት ደግሞ ምን ላርግለዎት ሲላቸው እኔም ያው ገዳም ነው የምፈልገው እና የመለኮሳቱ ቦታው የመለኮሳቱ የሚለብሱበትና የሚበሉ ቦታ እንዲሰጣቸው ያን ቦታ ያለሁበት ቦታ ጠባ ቦታ ነው ብለው ሁለቱ ተነጋገሩ። ሁለቱም የሆነ ሆኖ ጋሪ አለ ወይ ብለው ስጠይቋቸው፣ አዎ ትልቅ ጋሪ አለ፣ በምስራቅ በኩል እስተ አንጎት ማለት ወልዳያ ነው፣ በምዕራብ በኩል እስተ ሰቆጣ ዋግ፣ በዚህ በኩልም በምስራቅ በኩልም አዳል ድረስ የሚያሳይ ጋሪ አለ ብለዋቸው፣ ጃናሞራ የሚባል ሀያው ሆነው ያዩትን
የገዳማቱ ጉልት ቀለብ እንዲሆን ፈቅጃለሁ አሉ ንጉሠ ነገሥቱ። አቡነ ተክለ ሃይማኖትን በትግሬ በኩል መቀሌ እንደርታ፣ በዚህ በኩል አባይ በፈሰሰ፣ በዚህ በኩል ሞፈር ውሃ ይባላል የጎንደር ሸዋንና ወሎን የሚያከፋፍ ሀያ በመለሰ ቡራኬ ሰጥቻለሁ። በዚህ ተስማምተው ለአቡነ በርተለሜዎስ በው ተስማምተው ይህ በዚያው አቡነ ተክለ ሃይማኖትና አቡነ አጤ መይኩኖ አምላክ ይህን በዚያው ተገድሞ ስርዓቱም በስርዓተ ደብረ ሊባኖስ ይሁን ብለው ስርዓቱ ሁለመናው በአቡነ ተክለ ሃይማኖት ገዳም በደብረ ሊባኖስ በሄው ተስማምተው በዚያ ሰዓት እንግዲህ ዓመተ ምሕረቱን የምታውቁ እናንተ ናቸው፣ እኔ አላውቀው። እዚያ አንስቶ እስካሁን ድረስ ጸንቶ ገዳሙ ሳይነቃነቅ ከዚህ ሀይ ዓመተ ምሕረት ደርሶ ልብስም ያስፈልጋል፣ ግድ ነው። እንደገና ቀለብም ያስፈልጋል። ማለትም አንዳንድ ባለ ተስፋዎችን ቢሰጡ ብዙውን አይደለምና፣ ዘንድሮ ደግሞ ሙዚየም ደግሞ አሁን ዝም ብሎ በቤተ መቅደስ ዝም ብሎ ከአንድ ቦታ አፍነው ነው ያስቀመጡት። እሱ ብዙውን ጊዜውን ነው እና ሙዚየም ተሰጥቶ የብቻው ቅርሱ የሚዘጋጅበትና ንፋስ የሚያገኝበት ቢሆን መልካም ይመስለኛል፣ እንደኔ ሀሳብ ማለት ነው። እንደገና ደግሞ ወፍጮ ቤታችን ደግሞ ወፍጮ ብዙ ጊዜው ነው፣ ወደ 13 እና ወደ 14 ዓመት ይሆናል። እያረጀ እየተበላሸ ብዙውን ጊዜ እያስቸገረ ይነ ስለሆነ እንደው ከቻላችሁ እሱ ደግሞ ወፍጮ ቢገዛልን ያስፈልጋም ብዬ አስባለሁ። እና ገዳማችን ደግሞ ይሄ ብዙ ጊዜ እስከ ዛሬ ሁሉም ማንም አይገባበትም። እንደገና ደግሞ ዳቤውን የሚያጋግረው አንድ አባት ብቻ ነው። ያም ከፊት ጀምሮ አርሙሞ አላለ ተአቅቦ አወራ ማውራት አይችልም፣ በጸሎት ነው ተአቅቦ ናቸው። እና በዚህ አንድ የተለየ ነገር አለ ማለት ነው። እና ገዳማችን ሁሉ ነገር እንትን ወደ ኋላ ቀርናት። አሁን ከተላላቅ ገዳማት የሚባሉት ሶስት ናቸው። የቆብ ገዳማት የሚባሉ አንደኛው በሸዋ ደብረ ሊባኖስ ነው፣ ሁለተኛዋ ደግሞ ደብረ ዳሞ ናት፣ ወደ ትግራይ ውስጥ የምትገኝ ይሄ ደግሞ በሰሜን ወሎ አካባቢ ነው የሚገኘው ደብረ ዘመዳ ናት ማለት ነው። መንገዱን በጣም የራቀ ስለሆነ ብዙውን ሰው ስለማይመጣ እና ያለው ነገር እዚህ ደካማ ስለሆነ እናንተ ለመለኮሳትም የልብስ መጠለያ ምንም እንደምታዩት ነው ብዙውን የለውም። እንደገና ደግሞ ዋጃ ደግሞ የሆነ ቤት ፎቅ ይሰራ ተብሎ ያ ደግሞ ካልተሰራ መጠለያ ደግሞ መስራት አችሉም ተብለን እንትን ብለናል። እና የአዲስ አበባ ማህበረቶኞችም እንጀምራለን ብለው ነበር፣ እስካሁን አልጀመሩ። ይህን ነገር ደግሞ ብታስጀምሩን ጥሩ ይመስለኛል፣ እንደኔ ሀሳብ። እሺ እንግዲህ ቅድም መግቢያችን ላይ እንዳልኳችሁ የደብረ ዘመዳ ቅድስት ማርያም አቡነ በርተለሜዎስ አንድነት ገዳም ላይ ነው የምንገኘው። በዚህ ገዳማት እንግዲህ በአጠቃላይ ወደ 32 እናት መነኮሳትና ወደ 64 አባት መነኮሳቶች አሉ። የሚተዳደሩበት ምንም እርሻም የላቸውም፣ መገልገያም ምንም ነገር የላቸውም። እነዚህ አባቶች እንግዲህ የአልባሳት ችግር አለባቸው፣ የቀለብ ችግር አለባቸው። ከዛ በተረፈ ግን ብዙ የልማት አውታሮች ችግር እንዳለባቸው ገልጸዋል። ለምሳሌ የሙዚየም ችግር አለባቸው፣ የወፍጮ ቤት ችግር አለባቸው። ለገዳማውያኑ አገልግሎት የሚሉ ለዘይት ፋብሪካ አቅደናልና ያንም በቅድ ይዘናልና ራሱ የቻለ የገቢ ምንጭ ማስገኛ ቢሟላ የተሻለ ነው የሚለው። ይህ ገዳም በጣም ታሪካዊ ነው። በአካል መጣችሁ መጎብኘት ትችላላችሁ። በአካል መጣችሁ መጎብኘት የማትችሉ ግን የበረከት ስራ ለመስራት ራሳችሁን አዘጋጁ እያልኩኝ ገብረ ስላሴ ነኝ ካለሁበት ከዋጃ ከእናታችን ከቅድስት ድንግል ማርያም አንድነት ገዳም ነው። ይቆየን። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሃ መርከብ። ማህበራችን ንቁ ኦርቶዶክስ ምእመናን ማገልገል መገልገልና የበረከት ስራን መስራት እንዲችሉ ማድረግ ዋነኛ ተግባራችን ነው። በወር $20 ወላጅ አልባ ለሆኑ አቅም ለሌላቸው ህጻናትና ጧሪ የሌላቸውን አረጋውያንን እንደግፋለን። የአብነት ተማሪዎችን በመደገፍና መማሪያዎችን በመገንባት
የቤተ ክርስቲያን ማህፀን የሆነውን የአብነት ትምህርትን እናጠናክራለን። በአሜሪካ በአረብ ሀገራትና በአውሮፓ የምትገኙ ቤተ ክርስቲያን አታችሁ የንስሃና የጸሎት በር ለተዘጋባችሁ የንስሃ አባትና ትምህርትን ያገኛሉ። ከሀገር ውጭ ለምትኖሩ ንስሃ ለመግባት የህብረት ጸሎት ለማድረግ የበጎ አድራጎት ስራ ለመስራት ይቀላቀሉን። የዚህ በጋው አልፎ ቀጣይ ክረምት ከመጣ ቤተክርስቲያኑ ሙሉ ለሙሉ ይፈርሳል። እዚህ ምናያቸው አጥ ቤተክርስቲያን ሲቃጠል ዝም ማለት እንደሌለብን አብሶ ወጣቶቹ ድጋፍ ማድረግ ያለብን። በርሶ ድጋፍ ወይም በእናንተ ድጋፍና ገዛ የአብነት ተማሪዎች ይማራሉ፣ ገዳማትን እንረዳለን፣ ጥቃት የደረሰባቸውን እንገነባለን። ለተሳተፉ የምትችሉባቸው የበረከት አገልግሎቶች ህፃናትንና አረጋውያንን መጦር፣ ንስሐ መግባትና የህብረት ጸሎት ማድረግ። የእናንተ ዋና ውጤት ነው፣ የእናንተ ልፋት፣ የእናንተ ድካም ነው ይሄ ነገር ሁሉ ነገር እንዲሰራ። ዋናው ምሰሶ እናንተ ናችሁና በተለይ ወንድማችን የኔነ የንቁ የኦርቶዶክስ የጸሎትና የንስሐ መርከብ ለሚያደርግላችሁ እርዳታ ሁሉ ንቁ ኦርቶዶክስ በንቁና ጠንካራ አገልግሎት መንፈሳዊ ህይወታችንን እናሳድጋለን። ንቁ ኦርቶዶክስ በዩቲዩብ በፌስቡክ እና በዋትሳፕ ይቀላቀሉን። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ።